ሰላም ጤና ይስጥልኝ። ዛሬ የማቀርብላችሁ የሚጥሚጣን አዘገጃጀት ነው። ሚጥሚጣ ውስጥ ያሉትን ቆሻሻዎችና ነጭ እንለቅማለን። ከዛም ሚጥሚጣ ላይ ያለውን እንጨት እንቀነጥሳለን። ከዛም ፀሐይ ላይ አስተን ሲደርቅ ቅመሞቻችንን እናዘጋጃለን። ዛም ቅመሞቻችንን ኮረሪማ ትንሽ ገዛ አድርገን፣ ሮዝመሪ፣ ቀረፋ፣ ኮሰረት፣ ጥቁር አዝሙድ፣ ነጭ አዝሙዳችንን ትንሽ እናደርግና ትንሽ ደግሞ በጣም ትንሽ ድንብላል እና ጨው እናደርግና እነሱን በዚህ አዋህደን እናዘጋጃለን። ከዛም ከሚጥሚጣው ጋር አዋህደን ለማስፈጨት ዝግጁ እናደርገዋለን። ብዙ ጊዜ ሚጥሚጣን ለክትፎና ለጥሬ ስጋ ማባያ እንጠቀማለን። የምንበላውን ምግብ ኮስተር እንዲልልን ከአልጫ ወጥና ከጥብስ ጎንም እንጠቀማለን። በቤታችሁ በቀላሉ እንድታዘጋጁ ይረዳል ብዬ አስባለሁ።